ወደ መጀመሪያው ተወዳዳሪ እሄዳለሁ በጥንጨባ ተቀበሉልኝ የዛሬ እንግዳችን ሲፓራ አንተነህ ተናን ስንት አመትሽ ነው ሲፓራ? ለሰው ልጅ አስፈላጊው ነገር ምንድነው? ስራት። ስራት። ሴት ልጅ ምንድነው የምትጠብቀው? ክብሯን። ወንድ ልጅስ? ሀገሩ። ጠቅላይ ሚኒስትር ማን ነው? የት ሀገር ነው የሚኖረው? አዲስ አበባ። አዲስ አበባ። ምን እንደሚሰራው? የልጆች ነገር ይሰራል። ምን ሰርቷል የልጆች? ይዋዥው። እናትሽ ምንድን ነው የምትሰራው? የቤት እመቤት። አባትሽ ምንድን ነው የሚሰራው? ፊልም ሰሪ። ማን ነው ስሙ? ተስፋዬ። የአርቲስት አንተነህ ተስፋዬ ልጅ ነው። ተዋናይ ነው። አባቷን በጣም በልዩ ልዩ የኪነ ጥበብ ስራዎች እናውቀዋለን። ከማሚ ጋር ተጣልታችሁ ታውቃላችሁ? በምን ተጣላችሁ? አንቃት ተናጥፍ። ምን ችግር አለ? ማን ነው አልጋውን ማንጠፍ የነበረበት? እናቴ። ታዲያ እናድልሽ ምን ታረግ ነው? ተናጥፍ። እና ይቅርታ ብላሻለች? መቼ? ቀድም ስንተኛ። ስንተኛው ቀድም ይቅርታ ብላሻለች? ፍቅር ይዞሻል? ከማ? ከናቴ። ግርፍ ተደረገሽ ታውቂያለሽ? ማ? እናቴ። ምን አርገሽ? ታስቸግራት ተመታኝና ገዛ አይዞሽ አትልቀሽ ተለኝ። አባስ ፊልም ሲሰራ የትኛው ፊልም ነው በጣም የተመቸሽ? የሱ ፊልም። የሱ ፊልም። እሚያናድሽ ምን ሲያረግ ነው? እሱ ምንም አያናድደኝ። ምንም። ማን ነው ታዲያ እሚያናድሽ? እናቴ። ወይኔ ማሚ ፈረደባት። ስቅ ያላት ነው ስታነሻት? ጣዋት ዘጣት። ስታድጊ አንቺ ምን መሆን ነው የምትፈልጊው? ዶክተር። እሱ ሲያድግ ምን ቢሆን ነው ጥሩ? ፊልም ሰሪ። ፊልም ሰሪ ቢሆን ነው ጥሩ? አንቺ ብቻ ፈገግ በይ። አዋ የቀደማ ፈገግ እሱ ነው። አሁን ባያጅ ውስጥ እንገባለን። የሚገርም ህንድ ዘፈን ከፍትልሻለሁ እያልን። እሺ ለምንድን ነው ዶክተር መሆን የፈለግሽው? ማከም። ማንን? አባቴ። ኧረ ተይ። እሱ ሲያረጅ አንቺ በቃ ወጣት ሆነሽ አለውልል ትዩ ማለት ነው። እግዚአብሔር የልምሽን የልብሽን መሻት ይፈጽምልሽ። እናንተ ቤት ቡና የሚፈላው ማን ሲመጣ ነው? አክስቴ። ቡና ሌላ ማን ማን ይጠጣል እናንተ ቤት? ዘበናይ የምትጠጣው? ዘበናይ ማነች? አክስቴ። ኦ ራሷ አፍልታ ራሷ የምትጠጣው? ረከቦትና ሲኒ ከራሷ ነው ወይስ? የራሷ። ሙሉ ባንድ ነች ማለት ነው። ምን ይዘሽልኝ መጣሽ? የውድ ስዋ። የውድ ስዋ? ታድዬ እስኪ እዚህ ጋር አርጊውና እሱን ቁሚና ዘምሪት። ወይ ተስዋ መላእክት መላእክት ለማርያም ታውሽ ታውሽ ታሲ ቶላይ ተወይ ብልዋ በሃኪ ማርያም አዳስ ዮታህዋ። አባታችሁ ነው ደሞት ያለሽ አይደለ? እንደቆምን እስቲ አባታችን እንጸልይ አብረን። አባታችን በሰማያት ምድሩ ስም ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የትንጀላችን ይስጥልን በደላችን ይቅር በለን እኛም የደበደን ይቅር እንደምን አቤቱ ፈተናን አታግባን ከክፉ አድነን እንጂ መንግስትህ አንተ ናትና ኃይል ምስጋና ለዘላለም አሜን። መብታችን ደስት ማላማይ በመላኩ ገብርኤል ሰላምታ ሰላም ልሻለን በሐሳብሽ ድንግልሽ በስጋሽም ድንግልሽ ያቸናፊ ወጣትና ጅገብሁን ሰላምታ ላንቺ ይገባሻል። ከሰሩ ተይተሽ አንቺ የተባለክሽነሽ የማጠኒት ፍሬ የተባለከ ነው ጸጋን የተመለሽ ቅድስት ማያማይ ደስ ይበልሽ ሉል ከእግዚአብሔር ካንቺ ጋር ነውና ከተወደደ ልጅሽ ከእግዚአብሔር ከመዳታችን ከኢየሱስ ግድዞን ዘንድ ይቅልታና አምላክ ልመኝልን አዳታችን ያስተንዘድ ለዘላለሙ አሜን።
አንቺ ማር ወለ ላይ ሆንሽ ልጅ እንደው ስለ አንቺ እንኳን ብሎ እግዚአብሔር ጸሎታችንን በሰማን። በኢኮሜርስ ንግድ ኢትዮጵያ ስታብብ አልሰማሁም ብለ ኋላ እንዳታሳብብ ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብንቃ አሸዋ ቴክኖሎጂ በ987 እየደወላችሁ አክሲዮን ግዙ። ማንጋኑ ስልክ መደወል የምትፈልጊው? ላጎቴ ጎበዝ አምባሲ ጎበዝ። ሄሎ እንደምላላጎቴ ደህና ነሽ ወይ? ደህና ዛሚር መስገን ጥያቄ ልጠይቅ ነው። ከመለስክ ዳሽን ባንክ 2000 ብር ይሸልመኛል በይው። ዳመስለክ ዳሽን ባንክ ይሸልመኛል 2000 ብር። 2000 ብር በጣም ደስ ይላል። እሺ የነ ቶሎ ቤት ምንድነው? ግርግዳው ሰንበሌት በትክክል ተመልሷል። ግርግዳው ሰንበሌት። ሌላም ጥያቄ አለ? ቀጣይ ለጫምበለለክ። እሺ እሺ። አለባብቾ ባርሱ ባረም ይመለሱ። አመሰግናለሁ፣ ወደሃለሁ። ማበዩ እኔ ሞትሻለሁ። አልጠግብሽም። ሌላስ ምን አለሽ የምታቀርቢልኝ? ሌላ ምንም የለኝም። መልእክት አለሽ እኮ ለአባትሽ። እንኳን ተወለድክ። ኤልአብ አብርሃም ስንት አመት ነው? 9። እንባ ጠባቂ ተቋም ምንድን ነው? ሀዘንተኛን የሚያረዳ ሰው። የቁርጥ ቀን ምንድን ነው? እውነትን የሚነገርበት ቀን። ሀዘን ምናምን አለ። ጎበዝ። የክትፎ ቀንስ? የድግስ ቀን። መላጣ ልጅና ሰላጣ ልጅ ልዩነታቸው ምንድን ነው? መላጣ ጸጉር የለውም፣ ሰላጣ ቀዝ ያናድዳል። ገንዘባዊ መብት ምንድን ነው? ጉቦ ነው። ፓርላማ ውስጥ ምንድን ነው የሚቆጠረው? ገንዘብ 60-70 ማን ነው 80? ዳሽን ምንድን ነው? ሁልጊዜም አንድ እርምጃ ቀዳሚ። ኢትዮጵያ ለህፃናት ምቹ እንድትሆን ምን መጨመር አለበት? ኢትዮጵያ ውስጥ ሰላም። እምትፈልገውን ኃይል እግዚአብሔር ቢሰጥህ ኢትዮጵያን ለማዳን ምን ታደርግላታለህ? አንድ አባባል አለ፣ ባልበሉም ልጫሯለች ዶሮ። እንደነሱ አይነት አስተሳሰብ ያላቸውን ሰዎች እንደቁም ማድረግ ፈልጋለሁ። ማን ጋር ነው የምትውለው? ቶማስ ጋር። ቶማስ ኤዲሰን ነው? ምን ነው? አጎቴ ነው። አጎቴ ነው። ሄሎ ቶሚ። ዶንኪ ቲቪ ነው ያለው ከእሸቱ ጋር። አረ ሰላም በልኝ እሸቱን። በጣም ነው የምወድህ፣ በጣም ነው የማደንቅ። በልኝ። ተረትና ምሳሌ ነው። መልካም ሚስት ብሎ ዳሽ። መልካም ሚስት ለባሏ ዘውድ ናት። በትክክል ተመልሷል። አመሰግናለሁ ቶሚ። እድሜ ስንት ነው አሁን? 10። አሁን የፈጠርከው የፈጠራ ስራ ምንድን ነው? እንቁላል መምቻ። አሪፍ ነው። ችግሩ አሁን እንቁላል ተወደደ ታውቃለህ። ሳንመታበት ይዘው መታል። እንዴ በኤሌክትሪክ የሚሰራ ነው እንዴ? አዎ። ስታድግን ወደፊት ምን መሆን ትፈልጋለህ? ድሮ ሳይንቲስት ነበር መሆን ፈልገው። አሁንስ? የመከላከያ አየር አብራሪ ነው መሆን ፈልገው። ለምን ቀየርክ? ያው ኢትዮጵያ ሰላም ስላልሆነች። ኢትዮጵያን ሰላም ለማድረግ። ሙዚቃ ትወዳለህ? አዎ። የማን ሙዚቃ? የቴዲ አፍሮን ትንሽ ወደዋለሁ። እስቲ ሞክረው። በጣም የሚገርም ድሮ ስንዘፍን ማን ያው ዜማ ከሰውየው ግጥም ከራሳችን ነው። እየሞላችሁ አልዘፈናችሁም? ድሮ የሆነ ሰው ዘፈን ሰው አተመና እንዳለው ማለት ነው። Like cavemen anymore. የድንቅ ልጆች የዳይመንድ ደረጃ ስፖንሰር የሆነው ዳሽን ባንክ
ሸሪክ በተሰኘ ከወለድ ነጻ የሆነ የባንክ አገልግሎት የሸሪዓን ህግ በጠበቀ መልኩ እጅግ ልምድና ብቃት ባላቸው ባለሙያዎች ዘርፈ ብዙ አገልግሎት እየሰጠ ነው። ከወለድ ነጻ የፋይናንስ አገልግሎት፣ ከወለድ ነጻ የዋስትና አገልግሎት፣ ልዩ ልዩ ተቀማጭ ገንዘብና ኢንቨስትመንት ሂሳቦች፣ የዓለም አቀፍ ንግድ ድጋፍ አገልግሎት፣ የውጭ ምንዛሪና የሐዋላ አገልግሎት እንዲሁም የኤሌክትሮኒክ ባንኪንግ አገልግሎትን እያቀረበ ይገኛል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ ነው። ማዕቀብ ሲጣል ምን ላይ ነው የሚወድቀው? ህገ መንግስቱ ወረደ ማለት ነው። እጣፈንታህ በማን እጅ ነው ያንተ? በእናቴ። የቤት ሰራተኞች ሲደክማቸው የመተኛት መብት አላቸው? አንዳንድ ሰው ቤት። እከሌ ሶስት ጉልቻ መሰረተ ከተባለ ምን ማለት ነው? ቤተሰብ ፈጠረ። ቤተሰብ ፈጠረ። የኢትዮጵያ አለኝታ ማን ነው? ዶክተር አብይ። ዶክተር አብይ። የኢትዮጵያን በአንድ ቃል ግለጻት ነው ያልኩ። ኢትዮጵያዬ በጣም አድርጌ ነው የምወድሽ። በኢትዮጵያ ሀገሬ በመፈጠሬ በጣም ደስ ይለኛል። የምትፈልገውን ኃይል እግዚአብሔር ቢሰጥህ ኢትዮጵያን ለማዳን ምን ታደርጋለህ? አሁን ጦርነቱን አጠፋላታለሁ። ፈጠራው ደርሷል? አዎ። እስቲ አሳየን። ውስጥ ባቲ ድንጋይ ያለው። እሺ። በባቲ ድንጋይና በማምራት ጠፈረና በዲናሞ ነው የሰራሁት። በጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ ከየኔታ አለማየሁ ሰለሞንና ከወይዘሮ ደስታ አለሙ ጥቅምት 7 ቀን 1902 ዓ.ም ተመረተ ተወለዱ። በአባታቸው ሀገር ደብረ ኤልያስ ሄደው ከባህላዊ የግዕዝ ትምህርት ቤት ዜማ ተምረዋል። ቅኔ ተቀኝተዋል። በኢጣሊያ ወረራ ወቅት ከ1929 እስከ 1933 ከነጻነት በኋላ ዘመናዊት ኢትዮጵያን ለማደራጀት በተደረገው ትግል ብዙ ቦታ ሀገራቸውን በአምባሳደርነት አገልግለዋል። በ1929 ዓ.ም ለመጀመሪያ ጊዜ ካዘጋጇት የአበሻና የወደኋላ ጋብቻ፣ በኩር የተውኔት ድርሰታቸው፣ የረጅም ልብወለድ ሥራዎቻቸውና ያልታተሙ ድርሰቶቻቸው ይታወቃሉ። በ1960 ዓ.ም የቀዳማዊ ኃይለ ሥላሴ ሽልማት ነሐሴ 27 ቀን 1991 ዓ.ም ከአዲስ አበባ ዩኒቨርሲቲ በሥነ ጽሑፍ የክብር ዶክትሬት ዲግሪ አግኝተዋል። ፍቅር እስከ መቃብር በተሰኘው የአማርኛ ረዥም ልብወለድ ሥራቸው ለኢትዮጵያ ሥነ ጽሑፍ አዲስ ምዕራፍ ከፋች የሚል ሞገስ ያገኙ፣ የኢትዮጵያን ዘመናዊ ሥነ ጽሑፍ ባያሌው የታደጉ የቀለም ሰው ናቸው። ምንጫችን ከሜጋ መጽሐፍ ማተሚያ ነው። እኚህ ደራሲ ማን ናቸው? በጣም ጥሩ። ለአባቱ አድሉን እንሰጣለን። በመካከላችን አርቲስት አንተነህ ተስፋዬ አለ። እኚህ ደራሲ ማን ናቸው? አዲስ አለማየሁ። ዶክተር አዲስ አለማየሁ በኢትዮጵያ የሥነ ጽሑፍ ታሪክ እጅግ በጣም ከፍ ያለ መርታን ያስመዘገቡት ደራሲ ዶክተር አዲስ አለማየሁ ናቸው። አሁን በማስከተል ፎቶ አሳይሻለሁ። ካወቅሽው ስሙን ትነግሪኛለሽ ማን እንደሆነ። እንዴ ሳታይ ፎቶን? ይሄ ሰው ማን ነው? የሚያውቀው አለ? ሰይፉ ደራሲ ሲሳይ መልሶታል። የቲያትር ደራሲና ዳይሬክተር ነው። እጅግ በጣም ብዙ ቲያትሮችን አዘጋጅቷል። የቃቂ ውርዶትን ጨምሮ ደራሲና አዘጋጅ ዳግማዊ አመለወርቅ ፈይሳ። ዛሬ ስቱዲዮአችንን ካደመቁልን እንግዶች መካከል ብርሃነ ማዕዶት የበጎ አድራጎት ማህበር አባላት ተወካይ ርብቃ አብርሃምን እስኪ ወደዚህ ተቀበሉ። እንኳን ደህና መጣሽ። ሞዴሊንግ ነው የምትሰሩት ብርሃነ ማዕዶት? ከዶንኪ ቲዩብ ጋር ብዙ ስራ ሰርታችኋል። ባለፈውም ለአስር እናቶች ቤትን አፍርሶ በማደስ ከግማሽ ሚሊዮን ብር በላይ በዶንኪ ቲዩብ ላይቭ ተሰብስቦ ቤት ሰርታችሁ አስረክባችኋል። አሁን ምን ላይ ናችሁ? አሁን ላይ እንግዲህ እንደተለመደው የፈረሰ ቤቶችን ለማደስ ዝግጅት እያደረግን ነው። ግን ያን የምናደርገው እንደተለመደው እኛ ሙሉ ጉልበታችንን በመጠቀም አቅም ያለው ሰው ደግሞ ገንዘብ እየረዳ ሀሳብም እየረዳ እኛ ሙሉ ጉልበታችንን ለማገልገል ዝግጅት ላይ ነው። በጣም የሚገርም ነው። በምንድን ነው የምትገኙት አድራሻችሁ? አድራሻችን ልደታ ነው፣ መርካቶ ህንፃ። ካልሆነም ደግሞ ስልክ ቁጥር 0919 40 43 19 ዳንኤል ጎሹ ይባላል። ስራ አስኪያጃችን ነው።
እናመሰግናለን ርብቃ አብርሃም ከብራና ማዶት በርቱልን የኑሮ ውድነት እንደ ሰዓት ለፈጀው መጣለት መዳኒት ያገር ልጅ ያበጀው ከገበሬው ጓዳ በቀጥታ ቤቱ ባቀም ለመሸመት ይኸው መዳኒቱ ፐርፐስ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው አሁንኑ የአክሲዮን ባለቤቱ ነው እሺ ዛሬ የምትሸለሚው መጽሐፍ የማንም መጽሐፍ መሰለሽ ኤልዳና ሙላቱ ትባላለች ያንቂ አንደበቶች ፕሮግራም ዳኛ ነች ተረት በመሳሌ ሚል ቆንጆ የጻናት መጽሐፍ ጽፋለች አየሹ በስዕልና በታሪክ የታጀበ ነው የኤልዳና ሙላቱን መጽሐፍ ለልጆቻችሁ መግዛት ከፈለጋችሁ እዚህ ስር ባለው ስልክ ታገኛላችሁ ተረት በመሳሌ ሚል ቆንጆ መጽሐፍ ተሸልመሻል ሌላው የዶንኪ ቲዩብ የድንቅ ልጆች ስፖንሰር ዳሽን ባንክ ቡክ ከፍቶልሽ ቡክ ውስጥ ብሩን አስቀምጦ በስምሽ የተከፈተውን ለሲጳራ አንተነህ ስጡልኝ ብሎ በቤተሰቦችሽ ስም ሸልሞሻል። ዋጥከናሽ ለካሌ ባድማሱ የሙዚቃ ሲዲ ሲጳራ ማለት ምን ማለት ነው? የመጽሐፍ ቅዱስ መጽሐፍ ቅዱስ ታቀያለሽ እንዴ? የማንን ታሪክ ታቀያለሽ? ሰርተፍኬት ሰጥተንሻል ከዶንኪ ቲዩብ የዓለም ጀግኖች ታሪክ ለኢትዮጵያ ልጆች የማርቲን ሉተር ኪንግን ታሪክ እጅግ በተዋበ በስዕል በተደራጀ መልኩ በጣም ጥሩ አድርጎ ያዘጋጀው መሐመድ ሰልማን ነው ያሳተመው ሊትማን ቡክስ ነው በልዩ ልዩ አዲስ አበባ ሱፐር ማርኬቶች ታገኙታላችሁ ለልጆቻችሁ ይሄ በጣም በስዕል ያዋዛ የዓለም ጀግኖች ታሪክ የሚያሳውቅ መጽሐፍ ነው እንሆ እንግዲህ ተሸልማል What can I share? ካሌብ አድማሱ የተሰኘ ህፃን የተጫወተው የክላሲካል ሙዚቃ ሲዲ እና የዶንኪ ቲዩብን ሰርተፍኬት ተሸልማል። እናመሰግናለን። እግዚአብሔር ይስጥልን። እጅግ በጣም እናመሰግናለን። እኔም አመሰግናለሁ። እናመሰግናለን ማለት። ኢዮኤል ዳዊት እግዚአብሔር ያክብርልን። እናመሰግናለን። የፈጠራ ስራ አድጎ መንድጎ ለኢትዮጵያ ነገትን ማሽን ትልቅ ፋብሪካ ትልቅ ኢንዱስትሪ እንደምትገነባላት ምንም ጥርጥር የለኝም ጀቱንም ምናልባት ራስ ሰርተ ነው የምትነደው ራስ ሰርተ ነው የምትነደው እና አመሰግናለሁ ሰላም ግባል ሲጳራ አንተነህ በመጨረሻ በመጨረሻ አንድ ድል እስጥሽ የምታወሪው ነገር አለ ምን የለም እናውራችሁና አመሰግናለሁ ሲጳራ አንተነህ አረ ሞራል ያስፈልጋል እንዴ ሞራል የታለ ተነሱ ሞካለ ሞራል ያስፈልጋል እናመሰግናለን ሲጳራ አንተነህ እናመሰግናለን አንዳንድ ልጆች ወንበርቶ ላይ ለቁም ያው ትግስት ይፈልጋል ሲጳራ አንተነህ እናመሰግንሻለን እሺ የዛሬው ዝግጅታችን በዚህ ፈጽመናል ስለመጣሽ እጅግ በጣም ነው ማመሰግነው እሺ እኔም አመሰግናለሁ እስኪ አንዴ ሞካለ ሞራል ሲጳራ አንተነህ የዛሬ ቆይታችን ይሄን ይመስል ነበር እናመሰግናለን ፕሮግራማችን በዚሁ ተፈጽሟል እናመሰግንሻለን ሰላም ግቢ አዎ እንዳ ቱርኪ ኪኒን የሆነች ልጅ ነች ጣፋጭ እምትዋጥ አምሉ ማሩፍ አቱና መዋጥና ዋካቹ ዜጎቻችንን ስጡን please give us our citizens ኢትዮጵያዊ በመድሩ የልፋቱን ፍሬ ከቀው ተርፎ ለሀገሩ ይመግባል ተመራርቆ ተከባብሮ ይኖራል የሀገር ልጅ ባህር አቋርጦ ያለመታከት ለፍቶ ለወዳጅ ዘመዱ እጁን ይዘረጋል እናት ሀገሩን ኢትዮጵያን ሲሉ ደግሞ በጥፍጥነት ተራምዶ ከመጥራትም ቀድሞ ይደርሳል ባህር ብትሻገሩ ልባችሁ ከሀገር ሳይወጣ ሀገራችሁ ከልባችሁ ሳትወጣ ዳግም አፍራዋን ለመርገጥ ለበቃችሁ እንኳን ደህና መጣችሁ ከታህሳስ 15 እስከ ጥር 15 በዳሽን ባንክ ቅርንጫፎች ከባህር ማዶ ገንዘብ ስትልኩና ስትመረዝሩ የተላከውን 500 ያህል ባንካችን በሀገራችን ችግር ለገጠማቸው ወገኖች ድጋፍ ያደርጋል። ዳጎስ ያለ ወለድ ባላቸው የዳሽን የዲያስፖራ ቁጠባ ሂሳቦች የውጭ ምንዛሬን ስትቆጥቡ የብድር አቅርቦት በማመቻቸት ቁጠባችሁን ከስኬታችሁ እናዛምዳለን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። እንኳን ደህና መጣችሁ።
እንኳን ለሀገራችሁ መሬት አበቃችሁ። እናት ሀገራችሁ እናንተን በማየቷ ኮርታለች። ዲያስፖራው ለኢትዮጵያ ትልቅ ባለውለታ ሲሆን የመጣችሁበት ይስመር። ጉዟችሁ ይቃና የሚላችሁ ደግሞ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር። ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጣ። ምን ይጠብቃሉ? የአክሲዮኑ ሽያጭ በልዩ ፓኬጅ ተዘጋጅቶ ለርሶ በሚቀርቡት በሁሉም ባንኮችና በቢሮአችን በስፋት እየተሸጠ ይገኛል። የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለራሱ ለወዳጁ ለቤተሰቡ በፍጥነት ይግዙ። ድርጅቱ በአሁን ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። መርካቶን በስልካችን በአሸዋ.com ለ7 ቀናት ለ24 ሰዓታት ከአመት እስከ አመት ካሉበት ሆነው ይግዙ ይሽጡ። አሸዋ.com መጠቀም መሰልጠን። Purpose Black Tea Trading Action ማህበር ዘመናዊና ደረጃቸውን የተጠበቁ 1000 የፍራንቻይዝ ኮችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ህጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። Purpose Black Tea Trading አክሲዮን ማህበር።